ዓለማችን እጅግ በጣም አስደናቂና እንግዳ ቦታ ነች። እናም በውስጧ ያልተለመዱና ይኖራሉ ብላችሁ አስባችሁ እንኳን የማታውቋቸው ሰዎች እንዲሁም ሌሎች ፍጡራን ይኖሩባታል። ሰላም ጤና ይስጥልኝ የምወዳችሁ የፈታ ፕላስ ቤተሰቦች፣ እንደምን ቆያችሁ? በዚህ ቪዲዮ ከተለመደው የሰው ተፈጥሮ ለየት ያለና የሚያስገርም ተፈጥሮ ያላቸውን ሰዎች አስተዋውቃችኋለሁ። እስከ መጨረሻው አብራችሁን ቆዩ። ከትልቁ ጡት እስከ ትንሹ ወገብ፣ ከአጭሩ እስከ ረጅሙ ሰው፣ ከባለ ትልቅ አይኗ እስከ ባለ ሁለት ጭንቅላቶቹ ድረስ አሉ ብላችሁ የማታምኗቸው የሰዎች ስብስብ እዚህ በምድራችን አለ። ከእነዚህም ውስጥ አንደኛዋ ወይዘሮ ሚራ ነች። ወይዘሮ ሚራ የዓለማችን ባለ ትልቅ የውሸት ጡት ባለቤት ናት። ይህች ጀርመናዊት ሴት በዓለም ላይ ወደር የማይገኝለትን የጡት መጠን ተሸክማለች። እያንዳንዱ ጡት 9 ኪሎ ይመዝናል። እናም በውስጣቸው 10 ሊትር ጨዋማ ወተት ይዛሉ። የምገርመው ወይዘሮ ሚራ ከዚህም በላይ ጡቶቿ ትላልቅ ቢሆኑላት ደስተኛ ናት። ሁለተኛ፣ አኒ ሃውከንስ ተርነር በዓለም ትልቁን የተፈጥሮ ጡት ተሸክማለች። የ48 ቪ መጠን ያለው ሲሆን ልክ እንደ ወይዘሮ ሚራ የውሸት ሳይሆን ሙሉ በሙሉ የተፈጥሮ ነው። እናም ወይዘሮ ተርነር እንደ ወይዘሮ ሚራ በተፈጥሯ ደስተኛ አይደለችም። ምክንያቱም ሰዎች ስለምሳለቁባትና ስለምጠቋቋሙባት። ሶስተኛ፣ ኪም ጉድማን በዚህ ምድር ላይ አቻ የማይገኝላት የባለ ትልቅ አይን ባለቤት ናት። ኪም ስትናገር ማፍጠጥ እንደምችል እያወቅኩት ጭንቅላቴ ላይ በገና ጨዋታ ዱላ ከተመታው በኋላ ነው ትላለች። ዱላው ጭንቅላቴን ሲመተኝ አጠገበ የነበሩ ሰዎች አይኔ ከወትሮ በተለየ መልኩ ተጎልጉሎ እንደወጣ ነገሩኝ። እናም አሁን አይኔን እንደፈለግኩ መጎልጎል እችላለሁም ብላለች። So another millimeters that she did last, which means she is still our winner. አራተኛ፣ ቫሌሪ ስማግሊ። ቫሌሪ ስማግሊ የአይኖቹን ሽፋሽፍት ሲያርገበግብ ከፊት ለፊቱ ያለ ሰው ትንፋሽ ሊያጥረው ይችላል። ዩክሬናዊ ሲሆን የሚያስቀኑ የአይኖቹ ሽፋሽፍቶች 3 ኢንች ይረዝማሉ። አምስተኛ፣ ጄዘን ባርነም። ይህ ሲያዩት የሚያስፈራ ግለሰብ በሚገርም ሁኔታ የቀኝ አይኑን ተነቅሶታል። ነገር ግን ይህ ጄዘን እስካሁን ካደረጋቸው ነገሮች የከፋ አይደለም። ጄዘን ባርነም በአሁኑ ጊዜም ፖሊስን በመዝረፍና በመተኮስ ወንጀል 22 ዓመት ተፈርዶበት እስር ቤት ይገኛል። ስድስተኛ፣ ሙቢጃ ቡልጁ ባዚክ። ይህ ሰው በጭራሽ ስልኩም ሆነ ቁልፎቹ አይጠፉበትም። የቦዝኒያ ሙቢጃ በጣም የሚያስገርም መግኔጢሳዊ ኃይል ስላለው የብረት ነገሮች ልክ እንደ ማግኔት ይጣበቁበታል። እንዲሁም እንደ ሞባይል ስልክ ያሉ ኤሌክትሮኒክስ ነገሮችና ፕላስቲኮችን ቢሆኑ አንድ ከያዙት አይለቁትም። ሰባተኛ፣ ዩዘን ዋን። 96 በመቶ ሰውነቱ በፀጉር የተሸፈነው ቻይናዊ ዩዘን እጅግ በጣም ፀጉራማ ሰው ተብሎ ዓለም ላይ በይፋ ተመዝግቧል። የዝንጀሮ ሰው በመባል የሚታወቀው ይህ ፀጉራሙ ሰው በሊትል ሄሪ ቦይስ የተሰኘ አድቨንቸር ፊልም ላይ ኮከብ ተዋናይ ሆኖ ሰርቷል። ዩዘናው ላይ ቀዶ ጥገና እንደሚደረግለት ተስፋ አለው። ስምንተኛ፣ ቫምፓየር ሌዲ ወይም ማሪያ ጆዜ ክሪስቴርና። ሜክሲኮዊቷ ማሪያ ጆዜ ክሪስቴርና በንቅሳት ሰውነቷን ሙሉ በሙሉ በመሸፈን በጭንቅላቷ ውስጥ የብረት ቀንዶችን በማስገባት እና ቋሚ ክራንቾችን በማስደረግ
ለራሷ እጅግ በጣም አስፈሪ ገጽታን የሰጠች ሴት ናት። በሚያስገርም ሁኔታ ይህች ቫምፓየር ሴት ሜክሲኮ ውስጥ የታወቀች ጠበቃ ነች። ብዙ ጊዜዋን የምታጠፋውም የቤት ውስጥ ጥቃት ተጎጂዎችን ለመርዳት ነው። ይህ አስፈሪ ገጽታዋን በመጠቀም አጥቂዎቻቸውን ታስፈራራቸዋለች። Nunca ha sido como que el afán de parecerte tanto a un vampiro, simplemente todo lo que ves es mi imagen propia creada por mí y bueno, la asimilan como la mujer vampiro. What do you hope people will feel or think about you when they see your likeness? ዘጠነኛ ሚኬሊ ኮይፕኬ። ይህች ሴት ደግሞ አሁን እንደዚህ 8 ቁጥር ከመስራቷ በፊት ቦርጫም ነበረች። ነገር ግን ቦርጫም በጣም ትጠላው ስለነበር የቦርጭ ማጥፊያ ስፖርት አብስታ በመስራት የዓለማችን ባለ ትንሽ ወገብ መሆን ችላለች። 25 ኢንች የነበረው ወገቧ አሁን ላይ ወደ 21 ኢንች ዝቅ ብሏል። ሚኬሊ አሁንም ወደ 16 ኢንች ለማውረድ እቅድ ይዛ በመስራት ላይ ትገኛለች። Michelle is certainly no stranger to stares and gasps from passers-by when she's out in the station. Michelle is determined to continue her quest to have a tiny waist, despite the threat to her health. አስረኛ ዋንግ ፋንግ። ቻይናዊቷ ዋንግ ፋንግ የተወለደችው እግሮቿ ወደ ኋላ ዞረው ነው። የምገርመው ይህች ባለ ግሩም ተፈጥሮ ሴት አካል ጉዳተኛ ሆና ለመመዝገብ ፈቃደኛ ባለመሆኗ በቾንግ ኮንግ ከተማ ውስጥ በተጨናነቀ ምግብ ቤት ውስጥ አስተናጋጅ ሆና በመስራት ላይ ትገኛለች። 11ኛ ሱልጣን ኮዘንና ቻንድራ ባዱር ዳንጊ። የዓለማችን ረጅሙና ትንሹ ሰው በፈረንጆቹ አቆጣጠር በ2014 10ኛውን የጊነስ ወርልድ ሪከርድ ቀንን ለማክበር በቱርክ በፓርላማ ቤት ተገኝተው ነበር የተገናኙት። ግዙፉ የቱርክ ሰው ሱልጣን ኮዘን በ8 ጫማና 3 ኢንች ላይ ቆሟል። እና ትንሹ ጓደኛው ቻንድራ በሚያሳዝን ሁኔታ ከዚህ ዓለም በሞት የተለየው አንድ ጫማ ከ4 ኢንች ነበር። 12ኛ ካርሎስ ሮድሪጌዝ ወይም በቅጽል ስሙ ሃፊ። ካርሎስ በመጠጥና በአደንዛዥ ሰንዝዞ እየነዳ ሳለ ከዛፍ ጋር ከተጋጨ በኋላ ነበር የራስ ቅሉን ግማሽ ክፍል ያጣው። አሜሪካዊ ሲሆን በቅጽል ስሙም ሃፊ በመባል ይታወቃል። ይህ ግለሰብ በአሁኑ ጊዜ በዝሙት ወንጀል ተከሶ እስር ቤት ይገኛል። ውድ የፈታ ፕላስ ቤተሰቦች በቪዲዮ ፈታ እንዳላችሁና ቁም ነገርም እንደጨበጣችሁ አልጠራጠርም። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በሌላ አዲስና አሪፍ ቪዲዮ እስከምንገናኝ በሰላም ቆዩልን።